ውድ የዩቲዩብ ተከታታዮች እማዬ ኪችን ነኝ። ዛሬ ይዤላችሁ የመጣሁት የፎጋ አሰራር ነው። የሩዝ ፎጋ አሰራር እንዴት እንደሚሰራ አብረን እናያለን። ተከታተሉኝ። እኔ እሰራለሁ። ዛሬ የፎጋ አሰራር ነው ማሳያችሁ። ፎጋ አሰራር ተመልከቱ፣ አብራችሁን ተከታተሉ። ይመስላል ድስታችንን መጀመሪያ እናገላለን። ከዛ ዘይት እንጨምራለን። ዘይታችንን እንጨምራለን። ዘይታችን ሲግል ነጭ ሽንኩርታችንን እንጨምራለን። ነጭ ሽንኩርትና ዝንጅብል ሽንኩርትና ዝንጅብል እንጨምራለን። እንግዲህ የአረብ ፎጋ ነው ማሳያችሁ ዛሬ። ነጭ ሽንኩርታችን ቡኒ እስኪሆን ድረስ እንጨምራለን ማለት ነው። ቡኒ ከሆነ በኋላ ቲማቲማችንን እንጨምራለን። ከለር ሲለውጥ እንግዲህ ነጭ ሽንኩርታችን ቡኒ ከሆነ በኋላ ቲማቲማችንን እንደዚህ ከትፈን እንጨምራለን። ቲማቲም ለፎጋ እንደዚህ ነው መሆን ያለበት፣ መጠቅ የለበትም። እንደዚህ እናደርጋና ቲማቲማችንን ጥብስ እናደርጋለን። ቲማቲማችን እስከሚል ድረስ እንጠብቃለን። ይላችሁ ቲማቲማችን እንደዚህ ከተታለ በኋላ ዶሮ እንጨምራለን። አንዴ ዶሮችንን እንጨምራለን። ያው እናንተ ዶሮ በደንብ መጨመር ትችላላችሁ። እኔ ለቃና ያክል ነው ብዙም አልወድም ዶሮ በሩዝ። እናንተ በደንብ አብታችሁ ዶሮዎቹ መጨመር ትችላላችሁ። ከዛ ትንሽ ደግሞ ዶሮ በሰል ሲል ትንሽ እናጣለን። ዶሮዎችን እንደዚህ በሰል ካለ በኋላ ካሮታችንን እንጨምራለን። ካሮት እናንተ በምትፈልጉት አይነት ዲዛይን አድርጋችሁ መክተት ትችላላችሁ። እኔ እንደዚህ አድርጌ ነው የምከተው። ካሮቴ ደግሞ ትንሽ በሰል ሲል አሳያችኋለሁ። እዚህ በስሏል ካሮታችን። አሁን በቀጣይ የምንጨምረው እርጎ ነው። እርጓችንን እንጨምራለን። እንደዚህ አይነት እርጎ ካላችሁ እንደዚህ አይነት እርጎ ፈሳሹ ለበን የሚባለውን ካላችሁ ለበን መጨመር ትችላላችሁ። እኔ ያንሰኛል ብዬ ስላሰብኩ ለበን እጨምርበታለሁ። በደንብ ሲሆን በጣም ይጣፍጣል።
እንጨምራለን። እርድ ጨምራለሁ። ይሄው አንድ ማንኪያ እርድ፣ ግማሽ ማንኪያ እርድ፣ መከለሻ ቅመም ጨምራለሁ። በሻይ ማንኪያ ግማሽ። እንደገና ብዛር የአረብ ቅመም ነው፣ ይሄ ብዛር ይባላል። ብዛር ጨምራለሁ አንድ ማንኪያ ሻይ። እንዲሁም ከለር የሩዝ ከለር አለ፣ ትንሹ እጨምራለሁ። እቺን የምታህል የሩዝ ከለር ጨምራለሁ። ከዛ ይሄ እዚህ ጋር የምታዩት የደረቀ ሎሚ አለኝ። የደረቀ ሎሚ እንደዚህ አለኝ። ቀረፋ አለኝ። ይሄ ወረቅ ነው፣ የአረብ ሀገር ወረቅ ነው። ለሩዝ ነው የምንጠቀመው። ሄል አለ። ሄል አንድ 4 ፍሬ አለ። እንደውም እንትን አለ ሚስማር አለኝ እና እዚህ ጋር ከሞን አለ እና ቆንዶ በርበሬ አለን። ከሞንና ቆንዶ በርበሬ እሱንም እንዳለ እንጨምራለን። እዛ እናደባልቀዋለን። ከዛ በኋላ ደግሞ እንደዚህ ሸርከት ሸርከት የተደረገ በርበሬ አለ። አያችሁ፣ እንደዚህ ሸርከት ሸርከት የተደረገ በርበሬ አለን። እሱን እንጨምራለን። እንደገና ሌላ እንደገና የሩዝ ቅመም አለ። ይሄ ነው። በጣም ነው የሚያጣፍጠው የሩዝ። የነጭ ሽንኩርት፣ የጅንጅብል እንዲሁም የሄል ቀረፋ ሁሉም አይነት ያለው ነው። ነጭ ሽንኩርትም ያለው ነው። ሁሉ ነገር ያለው ነው። በጣም ነው የሚያጣፍጠው። ነው መግዛት ከፈለጋችሁ ስሙን ይሄን ይመስላል። ሩዝ ሲሰሩ ይሄን ሲጨምሩ በጣም ነው የሚጣፍጠው። አንድ ማንኪያ ጨምራለሁ። እዛ አደባልቃለሁ። እንዲሁም 2 ማንኪያ በርበሬ ጨምራለሁ። እንዲያቃጥል በጣም ከፈለጋችሁ መጨመር ትችላላችሁ። እናንተም 2 ማንኪያ በሻይ ማንኪያ በርበሬ ጨምራለሁ። አደባልቀዋለሁ። አሁን ለ30 ደቂቃ በደንብ አድርገን ዶሮአችንን ሁሉ ነገሩን እናበስለዋለን። ጥብስ አድርገን ከዛ ደግሞ ሳልሳ እንጨምራለን። 5 ደቂቃ በኋላ እንደገና ከፍተን ሳልሳ እንጨምራለን። ሳልሳውን እናደባልቀዋለን። እንዴት እንደሚያምር እነዚህ በጣም ነው የሚያምረው። ሳልሳችንን እንጨምራለን። እንደ 30 ደቂቃ ሳልከፍት ነው እንደዚህ ጥብስ የሚለው፣ ምክንያቱም እርጎ ስላለው እና ልበን ስላለው አያረብኝም። ከ30 ደቂቃ በኋላ ተመልሼ እመጣለሁ። ይኸውላችሁ ከ30 ደቂቃ በኋላ ያችሁት እንዴት እንደሚያምር ዶሮውን በስሏል። ምክክ ብሎ ይኸው እንደዚህ ይላል። ዘይቱ ኖርማሊ እርጎም ቅባት ነው ስላለ በጣም እንደዚህ የሚያምር ያደርገዋል። በጣም የሚጣፍጠው። ቀጣይ የጠብኩት ሩዝ ያዘጋጀሁት አለ፣ እሱን እንጨምራለን። ሩዜን አጥቤ አዘጋጅቻለሁ። ወላችሁ ሩዜን አጥቤ እና
ለ5 ደቂቃ አጥቤ ዘብዝፌ ከዛ አጥቤዋለሁ። እዚህ እንጨምራለሁ። ዜና እንደላደባለቀዋለሁ። ከዛ ለአንድ ለደቂቃ እንደዚህ ቅድን አድርጌ አስቀምጠውና ከዛ ውሃ ጨምራለሁ። ከ2 ደቂቃ በኋላ እሺ መጥቻለሁ። ከዛ አሁን ውሃ ጨምራለሁ። ውሃችንን የምንጨምረው ሩዛችንን እስከሚደፍነው ድረስ ነው። ውሃና በዛ ምክንያቱም ይቦካብናል። ትንጥዬ ውሃ ጨምራለሁ። ቢያንስ 2 ብርጭቆ ውሃ የውሃ ብርጭቆ ውሃ ለዚህ ሩዛችንን እስከሚሸፍነው ድረስ ብቻ። ከዛም ምንድነው የምናደርገው? እሳታችንን በጣም በትንንሹ እንቀንሰውና በእንፋሎት ነው የሚበስለው። ውሃው ትንሽ ስለሆነ ማለት ነው። እሳታችንን እንቀንሳለን። እሳቴን ቀንሻለሁ። ከዛ ሲደርስ ደግሞ ተመልሼ እመጣለሁ። ከ30 ደቂቃ በኋላ ውሃው እንደዚህ ትንሽ መጠጥ ሲያደርግላችሁ አያችሁ እንዴት እንደሚያምር። ከዛ ቃሪያችሁን ትጨምራላችሁ ማለት ነው። እንደዚህ አሁን ውሃው መጥቶ አልጨረሰም። አያችሁ እንዴት እንደሚያምር ላሳያችሁ ብዬ ነው። አይማሰልም በቃ እንደዚህ ነው። ሲደርስ ደግሞ አሳያችኋለሁ። ከዛ አሁን ምንድነው የምናደርገው? ሎሚና ጨው አንድ ላይ በጥብጠን እንደዚህ ይወላችሁ ታያችኋል ብዬ ተስፋ አደርጋለሁ። ሎሚና ጨው ሎሚ ጨምቄ በሲኒ አድርጌ ከዛ ጨው ጨምሬ አንድ ላይ በጥብጥና እንደዚህ ጨምራለሁ ከላይ ማለት ነው። እዛ በቃ ውስጥ ድረስ ይገባል። አሁን ከ5 ደቂቃ በኋላ ይደርስልናል። አሳያችኋለሁ። በቃ ትንሽ ጨው ይዋሃድልንና ተመልሼ ይመጣል። አሁን እንደዚህ ሆኖ ደርሶልናል። ተመልሼ በሳህን ያርጌ ደግሞ አሳያችኋለሁ። ይኸውላችሁ ሩዛችን እንደዚህ ሆኖ ደርሷል። በጣም ነው የሚያምረው። በጣም ነው የሚያምረው። ትወዱታላችሁ። ሰርታችሁ ሞክሩት። እንደዚህ ማባያ ሰላጣ አድርጌያለሁ። ያለጋችሁ እርጎ ማድረጋችሁ መብላት ይቻላል። ይሄን ይመስላል እንደምታዩት። ያችሁ በጣም ነው የሚያምረው። በጣም ነው የሚያምረው። አሁን ቀምሼ ልንገራችሁ። ዋው ዋው በጣም ነው የሚጣፍጠው። በጣም ነው የሚጣፍጠው። ሰርታችሁ ሞክሩት። ቤታችሁ ውስጥ ትወዱታላችሁ። እንደምታዩት የዶሮአችንም እንደዚህ ሆኖ በስሏል። ያያችሁት እንዴት ፍርፍር እንደሚል እንትን ዶሮአችንም እንደዚህ ሆኖ ስል ብሏል። በጣም ነው የሚጣፍጠው። በጣም እና ቤታችሁ ሰርታችሁ ሞክሩት። ያው ልጅ ያለቅሳል። ቤታችሁ ሰርታችሁ ሞክሩት። አስተያየታችሁን ስጡኝ። በኮሜንት ላይ አስተያየታችሁን ስጡኝ።
እንዲሁም ከወደዳችሁት ላይክ ሼር ሰብስክራይብ በማድረግ የዚህ ቤተሰብ አባል መሆኑን እንዳታቆሙ። የዚህ ቤተሰብ አዲስ የሆናችሁ ላይክ ሼር ሰብስክራይብ በማድረግ ቤታችን ሰፊ ነው፣ አብረን መቆየት እንችላለን። ስለዚህ ከኛ ጋር ሆኖ ሁሌም አዳዲስ ቪዲዮ ይዤላችሁ እመጣለሁ። አሪፍ ስራም ይዤ እመጣለሁ። አብራችሁ ለቆያችሁ አብራችሁ እስከሰራ ከሰርቼ እስክጨርስ ድረስ አብራችሁ ለተከታተላችሁ በጣም አመሰግናለሁ። ትወዱታላችሁ። የተከታተላችሁኝ ሰርታችሁ ሞክሩት፣ በጣም ትወዱታላችሁ። ባይ። በጣም አመሰግናለሁ። ላይክ ሼር ሰብስክራይብ ማድረጉን እንዳይረሱ። ባይ